ማለት መተት ማለን በየአይነቱ ነን በቃ በየአይነቱ አዎ ቀስ ያለ የበለተን የበለተ ነው እዚያ درس ነው እየበለታችሁ እዚያ درس ነው በቃ እጮኛው ነው በሰከ ምን አረጋችሁ ዘይት ገደላችሁት አሁን ስንት ነው ያላችሁ 18 1018 ሰይጣን አጋንንት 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 ኃይለኛ ኃይለኛ 1018 አንዱም እኮ መከራ ነው 15 አመት በጫት በሲጋራ በሶስ ህይወት ማያቀሶ መቼን ቤተሰቡ ቃሜ ነው አጫስ ነው ያለ ይፈርድበታል እሱ ግን ተይዟል በቃ ዩኒቨርሲቲ ምን እንደማራረግ ነው ማስተርሱን ጀምሮ ነበር ዲግሪ አለው አሎ ዩኒቨርሲቲ መምህር ነው ዩኒቨርሲቲ መምህር ነው አዎ ትዝታ ነው ይገርም አስተዋጭት አዎ ሶስት አመት ቤት ቁጭ ዩኒቨርሲቲ ምን ነበር የሚያስተምረው ኢንጂነሪንግ ሜካኒካል አይ ተቋሳዝና በነገራችን ላይ አሁን ብዙ ሰው መተት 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 ሲባል እንደቀልደያል የመተት ጉዳት ግለሰብ ላይ ቤተሰብ ላይ ብቻ አይደለም ችግር የሚያመጣው ሀገርም ላይ ችግር ያመጣል እንደዚህ የተማሩ ሰዎች ሲያዙ ሀገርም ትጎዳለች እንደሱ እኮ በመተት ያበዱ ብዙ ሰዎች አሉ ህሊናቸውን አምሯቸውን አጥተው በየሜዳ ሚንከራተቱ አሉ ለሄድ ወደ ቤት ልግባ ይመካሻል በይኝ የማነባውንባ እሺ ማን ማን ያላችሁት ነፍነን ናንዲያ ነፍነን ባራዳ ቋንቋ ነው ምን ማለት ነው ብዙ ነን ነው አረ ሀ እትየለሌ እትየለሌ ነፍናችሁ አው ማለት መተት ማለን በየአይነቱ ነን በቃ በየአይነቱ አዎ እሺ ይደነዝ ነው አይርቅም ይሄ በቀላሉ አይርቅም ታስቀሙታላችሁ ታጣጣታላችሁ አረ አዎ አዎ ስንት አመት አስቀማችሁት 15 20 15 20 እሺ መጠጥስ አረ መጠጥ ብዙ ማረለ አሁን ነው ስራ ከጀመረ በኋላ ቀስ ያለ የበለተን የበለተ ነው እዚያ درس ነው የበለታችሁ እዚያ درس ነው በቃ ሁሌ ነው ታስቀሙት ጫት አው ሳይነካ እንደውል እናረጋለን ናስጨሶለ ብራ መተታለ ብዙ አይና ትምርቱን አበለሻሽት በቃ እሺ ናስኪ መተት አቤት እሺ በምንድን ነው የገባው የምን መተት ነው የደል የተመርት የሰላብ የምን መተት የማበላሽት እሱ ነግራችሁ እሺ ሌላ ሳይነጥላ አለና አቤት እሺ ሌላስ ማን ያለው ቡዳ እዚህ ያጣመም ነው እጮኛው ነው በሰከ ምን አረጋችሁ ዘይት ገደላችሁት አአ ታንካ አው እንደግምል ለነበርሱ አዲስ ነው እንዴ እንደግምል ለነበርሱ የጸለየ ምዝሙር ዶይት ያበዛቻል ስንት ጊዜ አትርፈሩ ተርፎብን ነው ምን አረጋችሁት እስኪ እሱን አሁን አንተ በኮንፈረንስ አይደል ይዘው አመጣው በዛ አሜሪካ ኮሙኒኬሽን ምናም ኦንላይን ቅዳሜ ተይዙ እዚ አይፎን ባፍቲ ሙጥላል ጉዳረግንላ እንዴ አንተ እንዴ ፕሮግራሙን እንዳይከታተል ራስህ ማጣዚ የበየገባቀን አስፈጠፈጥንልህ ምንድነው ገና ሲነሳው ከኮምቦልቻ ዋው ውስጥ አስነከረ ነው ዋው ስልኩ ቻርጀር ቆብሎ ዋው ተነከረ አስጠግኖ መጣ አልቀርም ብሎ አሜሪካ ደግሞ አንዱ ነው ጓደኛለው እየጸለየ ምናም ጉድም ያደርገን ማለት ነው እሱ ነው ለዚህ ያሰዘነው ምንድነው ምትሉነው በቃ እንሄድላችሁ እኮ 400 ምናም ያኛው እዛ አባሮና አሁን ስንት ነው ያላችሁ? 18 1018 ሰይጣን አጋንንት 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 ኃይለኛ ኃይለኛ ከናለቃ እ ከናለቃችሁ ምን ከናለቃችሁ ተሰብስባችሁ አው 1018 አንዱም እኮ መከራ ነው 15 አመት በጫት በሲጋራ በሶስ ህይወት ማያቀሶ መቼን ቤተሰቡ ቃሜ ነው አጫስ ነው ያለ ይፈርድበታል እሱ ግን ተይዟል ያዘንን እኮ ማላቀው እንጂ ምንም ችግሩን እናቃለን መፍቴን ይጣፋል
እሺ ምን ነው እስኪ መጣጣመው አያ አቡኔል አማኔል አስተኛ ነው እኮ አራት ወር አስተኛ ነው ሁለት አመት ያምሮ በዳይ ታስዋጥልል ምንድን ነው እስኪ እንዴት ነው መጣጣመው ሃሌሉያ አገቱ ዲ ኤጂ ደስ ፓራላይዝ ዲዮና እንደዚህ እስኪ እጁ እንዴት ነው ተታረገው እስኪ እስኪ እንዴት ነው ተታረገው እንደዚህ ቆል ምን አሳደር ነው ከዛይ እናጣው ማለን አንገቱን እንደዚህ እናረጋዋለን ያበለሻል ይጠብልናል ማንሰራው ነገር የለም ልጅ ነው አባ እንደው ግን ወለት ኦርቶዶክስ ሆነን የክፉ መንፈስ መጫወቻ አለ የመብራህ ልጆች ሆነን እሱ ይፈንጭብን ያሳዝናል እኮ እሺ የቤት ሰብዛር አለ እቱ ላይ እቱ ላይ የመተት መጨረሻ ምን ልታረጉት ነበር እንደው አልሞታለን ግን ድንጋይ ነገር ነው አልሞታለን ድንጋይ ነገር ነው ለሊት ተነስተው ስድዛ ቤተክርስቲያን ሄደል ሲፈልገው ታቱ ሉሉ ያረግና አረ ዛሬ ችግር አለ ይልና ሉሉ ምንድነው እንደዚህ መጥፋት አቀመቀመ ሲያበቁ አው በቃል ወይስ ማቋረጥ ነው ስናስጨንቀው ስናስጨንቀው ልንጨርሰው መሆኑ ሲያቅ አምልጦ ሄዳል ቤተክርስቲያን ሄደና እየየ እየየ ይገርማ ደሙና ዘነከና ቀጨም እሺ ተዘጋጅ ሁላችሁም ተዘጋጅ ብርግ ተዘጋጅ ወደዚህ ጠጋ ብርግ በሉ እሺ አይነጥላለ እስኪ ስንት አመት ነው አይነጥላ 6 ይሆናል 6 ምን አረካንተ አገርገሪት ዝግት አላ አገርገሪት ያይና ምናምን ያቺኛው ለመርሳት ይፈልግና ከዛ አይ ማንም ደስዋ ያለ ትክዝ ያለ ያቺ እሷን ከገደልከ ስንት አመት ሆናት አ ስንት አመት ሆናት ከገደልካት ሰባት ይሆናል በቃ ኦልሬዲ ጎን ያለ ምናምን ነገር አንተን አይለም እዚ በቃ ዩኒቨርሲቲ ምን እንደማራረግ ነው ማለት ማስተርሱን ጀምሮ ነበር ዲግሪ አለው አሎ ዩኒቨርሲቲ መምህር ነው ዩኒቨርሲቲ መምህር ነው አዎ ተዘተለው ይገርም አስተዋጭት አዎ ሶስት አመት ቤት ቁጭ ዩኒቨርሲቲ ምን ነበር የሚያስተምረው ኢንጂነሪንግ ሜካኒካል አይ ተቆራሳዝና በነገራችን ላይ አሁን ብዙ ሰው መተት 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 ሲባል እንደቀልደያል የመተት ጉዳት ግለሰብ ላይ ቤተሰብ ላይ ብቻ አይደለም ችግር የሚያመጣው ሀገርም ላይ ችግር ያመጣል እንደ ሀገር ትልቅ ኪሳራ ያመጣል አሁን ይሄ ልጅ ዩኒቨርሲቲ አስተማሪ ነው የምህንድስና ትምህርት ነው የሚሰጠው መንግስት ይሄን ልጅ ለማስተማር ብዙ ለፍቷል ብዙ ዋጋ አውጥቷል ሀገርን መጥቀም ሲችል መሐንዲሶችን ማፍራት ሲችል እሱ ታስሮ ተይዞ ቁጭ ብሏል እንዴ ገርማችኋል አሁን ባለፈው አንድ ዶክተር እዚህ መጥቶ የተሸኘለት ልጅ አለ ዶክተር ነው ሰርጀሪ ነው ስፔሻሊስት ነው አለ የተባለ ሐኪም ነው የሚገርማችሁ ያስተምራል ህክምናውን ይሰጣል እረፍት የሌለው ልጅ ነው ከመሬት ተነሳ አስጠላው ህክምናው አስጠላው ከቤት ዋለ አይሰራም እየተደወለ ይጠራል እንኳን ለመስራት ከቤት መውጣት ያስጠላዋል ለረጅም ጊዜ ተሰቃየ በኋላ ደውልልኝ ተገናኘን መጣ ተጠመቀ በሶስት ቀን ተሸኝቶለት ነፃ ሆኖ ሄደ እግዚአብሔር ያሳያችሁ አሁን ይሄ ልጅ ለመማር ህክምናውን 7 አመት ነው አይደል የፈጀበት ስንት ሰው እኮ በስጋ ማዳን መርዳት እየቻለ ለራሱ መሆን አቅቶት ቁጭ ብሏል ይሄ ልጅ ህክምና ይሰጣል የህክምና ተማሪዎችን ያስተምራል ግን ታይዞ በመተት ቁጭ አለ አያችሁ ጉዳቱ ለሀገር የሚተርፋል ዝም ብሎ መተት ሲባል ሰው እንደቀልዳል እንደ ግለሰብ የግል ህይወት ይጎዳል እንደ ቤተሰብ ቤተሰብን ያፈራርሳል እንዳይሰሩ እንዳያገቡ እንዳይግባቡ እንዳይስማሙ ያደርጋል አልፎ ተርፎ ደግሞ እንደዚህ የተማሩ ሰዎች ሲያዙ ሀገርም ትጎዳለች እንደሱ እኮ በመተት ያበዱ ብዙ ሰዎች አሉ ህሊናቸውን አእምሯቸውን አጥተው በየሜዳ ሚንከራተቱ አሉ ያማኔል ሆስፒታል ኪኒን የሚወጡ ብዙዎች አሉ ታይዘው እና መተት እንደ ሀገር እንኳን ትልቅ ነቀርሳ ጎጂ ነው እንዳስተምር አረጋችሁት አ
بيتاول نو بيت بقى سراتو قچال بيتو بقى صبل يدان منامن اذا امريكا غدنيوچ قالو تنسو دومو يي لج مان ساتالبن يلانو عطمون ياقالو يودتا منامن كذا نسو ياغزوت منامن اون مزي متا مجمره ذا بكونفرنس مچو جمره غنا سيايش مالت نو انت كذا بينكو دي لاك لتا لولاب سوفتوير تشال لتا بيجيني مو كر مو كرنا ماسترسون جمرو لو ويس اندا جمر ني ارغاچوت مرو عند سيمستر جمرو تمرو عملي ستان تجمر يا باولوس بكمنا ارب ارب كاو كاونسلينج مداني تاسقام ناسقام ناسقام نو مداني ايا برتان زورون اسم اقورط سيبال تمرتو كسو ياندستو بسنيا امبي ياله بتبتن ከታረገን በቃማን ይረስኩበነው ከታረገን ፓራላይዝ ማረክ ጀመረው ይግዱ ገባ ከዛ ኮሮና ሲበል ወጣ አስወጡት ኮሮና ሲመጣ እዛ ወሎ ሄደ እዛ ቢዶ ያው እንቢ ይላል ያስቸግረና ይመጣ በጣም ያሳዝን ማለት ሽታዘጋጁላችሁ የደን መታ ታይምሮ መታት ተቅላላችሁ ሁላችሁም ነው የምትሄዱት አንድም ሳትቀሩ 1018 አጋንንት አቤት አረለም 1018 አንድ ያለ ይመስላል አሁን በስጋ መቼም የት ጋር ነው ያለው እንደላለናል አይደል እ ችግር የለውም እሱ ቦታ አይጠበው ተስማምቶ ተግባብቶ ሰፍሮ ቁጭ አንዱ አንዱን ስራ አንዱ አንዱን ስራ ይሰራል ምቀኝነት የለባቸው እኛ ነን ማንግባባው እንጂ ይሄው አይነጠላው መተቱም 1018 አጋንን ተስማምተው ይሄው ቁጭ ብሎ ልጁን ያንከራተቱታል እሺ በል ተዘጋጅ በል ተራ በስላሴ ስም ባያሉ በመድኃኔዓለም ስም በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም 1018 አጋንንት ከነሰራይታችን እድሉን ይዘጋል አይነጠላ የድል መተት ያይምሮ መተት የቡዳ መንፈስ ሁላችንም አንድም ሳንቀር ለቀን እንሄዳለን በስላሴ ስም ለዘላለም በሲኦል ታስረናል ታስረናል የዘጋነውን እድሉን የዘጋነውን አይምሮን በድንግል ማርያም ስም ከፍተን እንሄዳለን ከፍተን እንሄዳለን ወደ ህይወቱ ወደ ህይወቱ ወደ ስራው በስላሴ ስም እንመልሰዋለን በል ሰባት የጮናጡ ተለበሉ አንድ ሁለት ሶስት አራት አምስት ስድስት ገነዘን ያለ መጨረሻ ቅዱስ ገብርኤል ሲኦል ያወርዳችሁ እግዚአብሔር ተመሰገነ ይሁን አዎ በጣም እንደመቸም መታት እኔ በመንደላቸው የቅርብ በመንደላቸው በራሳችን ሰዎች የሚደርስብን ክፉ ተግባር ነው የርቀት ወይም ደሞ ራቅ ያለ ሰው የማናቀው ሰው መተት ያደርጋል የቅርባችን ሰው ነው ለእንደዚህ አይነት ለተመሰቃቀለ ህይወት የሚዳርጋል እግዚአብሔር ይማረን በእውነት መብራን ተሰርልን አዘ አይ ገኘኝ ደናነ ናስኪ አንተና እነሱ አንድ አይደላችሁ አትገናኙ ደናነ ባርኩኝ ዘሬ ባርኩኝ ለብራንት ባርኩኝ እንዴ ነህ እግዚአብሔር ይመስገን ዩኒቨርሲቲ አስተምር ነበር በምን እንደተወከ ታቃለ ማስተማሩ አያመመኝ ያምሮጭ ከነ በላይ አዲስ አበባ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ማስተርስ ማስተርስን ጀምሬ ነበር ያመመኝ ማለት ዲፕሬሽን ነው አይደል እሷ እጮኛ ራሷን አጠፋች አዎ ታንቃ ነው ሞተችው አዎ እዛ በኋላ አንተም ሰላም አልሆንክ አሬ አንተም ታመምኩ ወዳክ ነበር ተስፋ ነበር ተመረቂን ይገባል ተመረቂን ይገባልን ብዬ ነበር ማስረውን አምን እንደ ክርስቲና ዙሪያት ነበር ሐፍ ነበረች ሙስሊም ነበረች ሙስሊም አባት ክርስቲያን
ناسو مسلم نفرش استتمكش زاديا ني غارونا منو مالتو نا بدنگلنا نس منامن نا ود بيت كريستيان منامن ديكارو موكركوي جمرو نبره اوريدي انترنايت كذا والا ني مامنو اقرط سراول ما اقرط كذا ودم ما تفلهو ود تسفا مقرط ود سوس وسط ما توطابت يوتس ني كتته سكلكل بيت هو سلام فتو قچو تيجي عند شاي استاسنا فاجان دلن يزغاينه طلا انداتمار ايمرو متت يدل متت ايه ايه نو يسواموت مكنيات شفانم نو بمن ياسقاي انتن يمياسمنبت نجر بديت ياسمنك مكنياتو مياسقاي كفو منفاس نو انداتاسب بديتا يسوان موت مكنيات انجي يسواموت እዚ ግዜ እንደዛ ነው ማስበውና እሷን ሁሉ ወቅሳለሁ ታውቃለህ እሷንች እኔንም ህይወቱን አበላሽታ የቤተሰቦቿንም ህይወት አበላሽታ ሀዘን ውስጥ ተላን ማለት ነው እሷን ብለ ካንተኮ የበለጠ እሷን የተበላሽው አንደኛ ራስን ማጥፋት ልቃጥያት ነው በነፍስም በስጋም የምትጎዳው እሷና አንተ ቢያንስ ይኸው መብራንን ስላወቅ እግዚአብሔርን ስላወቅ ከመጣ ታፈጣ እሷስ ታሳዝናለች አዎ ነፍሷን ይማራት አይዞ በርታሽ መብራን ካንተ ጋር ተወላሪ ታብላ ካትል ላይ